ይኑር አይኑር አላውቅም የህዋስና የሃደድ ነባራባል አቶስ ማጠጋ ናቸው ይንን ያሉት። በሌላ በኩል ደግሞ ኢሃደግ መኖር ብቻ ሳይሆን አገርንም እየመራ ያለና ለውጥን ወደ ህዝብ አሻግሮ ከህዝብ ድጋፍ የተቸረው ግንባር ነው ሲሉ የኢሃደግ የህዝብና የውጭ ግንኙነት ኃላፊ አቶ ሳዳት ነሻ ገልጸዋል። ተንታኞችና ተቃዋሚ ወይም ተፎካካሪ ፓርቲዎች አገሪቷን የሚመራት ኃይል የለውጥ ኃይል ሲሉ ነው የሚሰሙት እንጂ የኢሃደግ መንግስት እያሉ አይደለም። አቶ ስባሃትንና አቶ ሳዳትን ባልደረባችን በትረ ስልጣን አነጋግሯቸዋል። አቶ ሳዳት ይጀምራሉ። የለውጥ ኃይሉ ማን ነው የሚለውን ማየት ጥሩ ይመስለኛል። የለውጥ ኃይሉ ሌላ ኃይል አይደለም፣ ከሌላ ቦታ የመጣ ወይ አዲስ የተፈጠረ ሳይሆን በኢሃደግ ውስጥ የቆየ ኢሃደግን አቋም በሚገባ የሚያቅ የሚመራ ነገር ግን ኢሃደግ ከደረሰበት እና አገሪቷ ከምትፈልገው ለውጥ አንጻር በግልጽ ለውጡን ሊያስኬድ የሚችል ኢሃደግ አብራክ የተፈጠረ ኃይል ነው የለውጥ ኃይል የሚባለው። ስለዚህ የለውጥ ኃይሉና ኢሃደግ አንድና ያው ናቸው። ኢሃደግ ሊቀመንበር ክቡር ጠቅላይ ሚኒስትር ናቸው። የለውጥ ኃይል ማለት ክቡር ጠቅላይ ሚኒስትር ነው በዋናነት። አመሰግናለሁ። ባለፈው ሳምንት መቀሌ በነበርንበት ሰዓት የኢሃደግ ህወሓት ነባር አባል የነበሩ አቶ ስብሃት ነጋ በዚህ ጉዳይ ላይ ተጠይቀው የሰጡትን አስተያየት እስኪ ላስቀድምና የእርሶን ሀሳብ ልቀበል። አቶ ሳዳት እንዲህ ብለው ነበረ። አቶ ስብሃት ኢህአዴግ ተዳክሟል፣ በ2008 ዓመት የታወጀ ነው። የደከምንባቸው አመለካከቶች ተደፍረው ተቀምጠዋል። ኢህአዴግ ያስቀመጠው ነው የምናገረው ያለው። የስርዓታችን ጠንቅ ነው፣ በጣም እንጠንቀቅበት ያልናቸው ነገሮች ምሳሌ የብሔር አጋሪነት፣ የሃይማኖት አጋሪነት፣ ሁለተኛ ሙስናና ብልሹ አሰራር እንደለጠ፣ ሌላው ብሔራዊ ድርጅቶቻችን መካከላቸውም የዲሞክራሲያዊ ግንኙነት እያላገበ ነው። መልካም አስተዳደር ጎድለዋል። ስርዓት ባለው መንገድ በፍጥነት በጥልቀት እንድታደስ ነው። ሌላው በህገ መንግስት አካባቢ ብት ሰብአዊ መብት ጉዳይ ይህም ስርዓት ባለው መንገድ አልተራግናል ወይ? ይህ በፍጥነትና በጥልቀት እናስወግድ ተብሎ ፕሮግራም ተይዘ ነበር። ለዚህ ነው ተዳክመዋል ያልኩት። አቶ ሳዳት ኢህአዴግ ደካማ ነው በአሁኑ ወቅት? ከሰባት ስምንት ወራት በፊት በጥልቅ ታድሶ በጣም ፈጣን የሆነ የለውጥ ስርዓቶችን ዘርግተን ለውጦችን ማምጣት አለብን የሚል በጥልቅ ታድሶ በደንብ ተቀምጧል። ከዛ ተነስቶ የተዳከመውን ኢህአዴግ ወይም የነበረውን ችግር በለውጥ አመራሩ እንዲፈታ አቅጣጫ አስቀምጦ በመግባባት መድረኩ ተጠናቋል። ከዛ ወዲህ ምንም ጥርጣሬ የለውም። አቶ ሰባት እንዳሉት ኢህአዴግ በነበረው ማለትም ከለውጥ በፊት በነበረው ሂደት ተዳክሟል፣ ሀገርንም አዳክሟል፣ ለችግር ዳርጓል። ምንም ጥያቄ የለው። ከዛ ወዲህ ግን ችግሩን መነሻው የቱ ጋር ነው የሚለውን በደንብ አንጥሮ ከለየ በኋላ የማስተካከያ እርምጃዎች ወስዷል። ከማስተካከያ እርምጃዎች በኋላ ግን ኢህአዴግ ተዳክሟል የሚል ግምገማ የለም። ኢህአዴግ አሁን ባለው ሁኔታ የነበሩ ችግሮችን በደንብ በጥልቅ ታድሶ የተለዩ ችግሮችን ምናልባትም ከዚያም በላይ ከሚጠበቀው በላይ ኤክስፔክት ከሚደረገው በላይ ጥሩ እንቅስቃሴ እያደረገ ነው የሚል ነው ያለው። እኔ ከሌለውበት ኢህአዴግ ይዳከማል በሚል ወሳቤ ካልሆነ በስተቀር ኢህአዴግ ተጠናክሮ እየሄደ ያለ ለውጥን እያመጣ በለውጥ ኃይል እየተመራ ያለ ድርጅት ነው። አቶ ሳዳት ውስጠ ዴሞክራሲ የውስጠ ፓርቲ ግንኙነት በአራቱ ፓርቲዎች መካከል ስላለው ማለት ነው። በተለይ በተለይ ኢህአዴግ ስራ አስፈጻሚው ዶክተር አብይ የሚመሩት ስብሰባ አቶ ስብሃት ኢህአዴግ ለመሆኑ አለ ወይ ለሚለው እንደዚህ ብለዋል። አቶ ስብሃት አብዮታዊ ዴሞክራሲ ይለወጥ አልተባለም። ዴሞክራቲክ ዴቨሎፕመንታል ስቴት ይለወጥ አልተባለም። ዴሞክራቲክ ዴቨሎፕመንታል ስቴት ለኢትዮጵያ አስገራሚ ድል ያመጣ ነው። የተአምር ተአምር ነው። ዓለም የተናገረለት የሚለወጥ አላለም። ሰላም የሚፈጠረው በዲሞክራሲያውን ደረጃ በልባት ብቻ። አቶ ሳዳት እነዚህ ሁለት ነጥቦች አቤታዊ ዴሞክራሲና ልማታዊ መንግስት የኢህአዴግ መሰረቶች እንደሆኑ ይታወቃልና ምን ማለት ይችላሉ? አሁን ባለው ሁኔታ ልማታዊ ዴሞክራሲ መስመርን የለቀቀ ኢህአዴግ የለም። በልማትም በዴሞክራሲም ያስፈልገናል በሚለው ከዚህ በፊት በተቀረጸው መልክ ነው እየሄደ ያለው። አቤታዊ ዴሞክራሲ የሚለው ከዚህ በፊትም እንደ ርዕዮተ ዓለም የተያዘ አይደለም። ርዕዮተ ዓለሙ ልማታዊ ዴሞክራሲያዊ መንግስት መመስረት ነው። የተቋማትን ጉዳይ ቢሆን ከዚህም የሚመነጭ ነው። ኢህአዴግ ስራ አስፈጻሚ ሁሉም ባለበት ነው በሚገባ መክሮ አስፈላጊነቱና ለሀገር ያለው ጠቀሜታ በሚገባ ከተለየ በኋላ ነው ውሳኔ ላይ ተደረሰ። ተግባራዊ የሆነውም ያ ውሳኔ ነው። ከኢህአዴግ ስራ አስፈጻሚ ውጪ ተግባራዊ የሆነ ውሳኔ የለም። ለምሳሌ ቴሌን ብንወስድ በከፊል ለግሉ ባለሀብት
በተመረጠ መልኩ ለግሉ ባለሀብት የሚተላለፍበት ሁኔታ መመቻቸት አለበት። ዲቴል ጥናቱ ቀርቦ ማለት አዋጭነቱ ቀርቦ አስፈላጊነቱ ቀርቦ በተማመን ከተደረሰ በኋላ የጋየር መንገድ በዚህ መልኩ ሊታሰብ፣ ሌሎች ተቋማትም በዚህ መልኩ ሊታዩት፣ ሌሎች በተደጋጋሚ በሚዲያ ሲገለጹ የነበሩ ማብራሪያም ሲሰጥባቸው የነበሩ ማለት ነው። አቶ ሳዳት ግልጽ ለመሆን አቤታዊ ዲሞክራሲ ግን የጋራ መግባባት የነበረበት አይደለም ያሉ? አቤታዊ ዲሞክራሲ በፊትም ነበር አልነበረም የሚለውን በደንብ ማየቱ ጥሩ ነው የሚመስለው። እሱ ቀጣይ በሚገባ መፈተሽ ያለበት ነው። አሁን ስለ አቤታዊ ዲሞክራሲ ሳይሆን ስለ ልማታዊ ዲሞክራሲ መስመር እንደ መስመር ስናወራ ስለ ልማታዊ ዲሞክራሲ መስመር ነው የምናወራው። ገባኝ። አቤታዊ ዲሞክራሲ ግን ኢህአዴግ የራሱ ምልክት ሆኖ የቆየበት ጊዜ ስለነበረ አሁን ያለው የለውጥ ኃይል ግን አቤታዊ ዲሞክራሲን ልክ እንደ ልማታዊ ዲሞክራሲ አክብሮ ወይም ተቀብሎ የሚተገብረው ፖሊሲው አይደለም ወደሚለው አዝማሚያ እየሄድን ነው ማለት ነው። እዛ ድምዳሜ ላይ አልደረስንም። ልማታዊ ዲሞክራሲ መስመሩ በሚገባ አለ። አቤታዊ ዲሞክራሲ መስመር የማስፈጸሚያ ነው። እዚህ ላይ ሰፊ ውይይቶችና በቀጣይ የሚታዩ ሂደቶች ሊኖሩ ይችላሉ። እሺ፣ አመሰግናለሁ። ወደ አቶ ስብሐት ልመልሶት። ኢህአዴግን በተመለከተ መቋጫው እንደዚህ የሚል ግምገማ ላይ ደርሷል። ጠየኳቸው፣ ለመሆኑ ኢህአዴግ የሚባል አሁን ያለበት ሁኔታ ምን ይመስላል ብያቸው፣ አቶ ስብሐት እንዲህ አሉ። ማን እንደሚመራ ያለ ኢህአዴግ አመራር መኖሩም አለመኖሩም የለም አለንም አለም አለንም ለማለት አልችልም። በጥያቄ ብቻ ነው መስሎ ኢህአዴግ አመራር አለ ወይ ማለት በምንድን ነው የምልካው አለ ወይስ የለም? እነዚህ ባልኩ አራቱ ኢህአዴግ ጠላቶች ብሎ ያስቀመጣቸው እነዚህ አጽድተ ነው ኢህአዴግ የተዋጣለት ቢሆነው የሚለው ኢህአዴግም ነበር ነው የሞተው ወጣን ማለት አይደለም። ግን ጎልብቶ ጠጥቶ ቀጣይነት ያለው መቋረጥና ኢኩቴብል የሆነ ልማት ያመጣ እነዚህን ማስወገድ አለበት አለ። ተወግደዋለሁ ያልፈውን ፍዱ ህገ መንግስቱ እየሰራ ነው ያ መለኪያ እኮ አለ። ኢህአዴግ አለ ወይስ የለም የሚለው ኳንቲቴቲቭ የሆነ መለኪያ አለው እና ህዝቡ በዚህ ነው ህዝብ ዳኝነት ከመስጠቱ በፊት ኢህአዴግ አለ አመራር ውስጥ አለ የሚል ነው ጥያቄው። አቶ ሳዳት ይቀጥሉ። መልካም። በእኛ ግምት ኢህአዴግ አለ መኖር ብቻ ሳይሆን ሀገርን እየመራ ያለ ድርጅት ወይም ግንባር ነው። ማን ይመራዋል የሚለው ይታወቃል። የሚመራው የኢህአዴግ ምክር ቤት አመራር፣ የኢህአዴግ ምክር ቤት አባል አንድ ላይ ተሰብስቦ ሊመራው የሚችለውን የለውጥ ኃይል የኢህአዴግ ሊቀመንበር፣ የኢህአዴግ ምክትል ሊቀመንበር፣ በየደረጃው ያለ የኢህአዴግ አመራርና በስራ አስፈጻሚ በምክር ቤትም ከዛም በታች በተዋረድ ያለው መዋቅር ዘርግቶ አጽድቆ ነው እየተመራ ያለው። ኢህአዴግ የመከነ ድርጅት አይደለም ወይም የጠፋ ድርጅት አይደለም። ኢህአዴግ በራሱ ለውጥ እያመጣ ያለ ለውጥን ወደ ህዝብ አሻግሮ ከህዝብ ድጋፍ የተቸረው ከህዝብ እንታ ያገኘ አመራር ያለው እና በዛ እየተመራ ያለ ድርጅት ነው። ጎልብቶም እየወጣ ያለ ድርጅት ነው። ዋናው ችግር የአመለካከት ችግር ይመስለኛል። ሁለተኛው እኔ ካልመራሁት ካልወሰንኩለት ኢህአዴግ የሚባል ነገር ከኔ ውጭ ሊኖር አይችልም ከሚል አስተሳሰብ የሚመጣ ነው። በተለይ ከውጭ ሀገር የገቡ ተቃዋሚዎች፣ ጽንፈኞች እና አሸባሪዎች ብሎ ምክር ቤቱ የፈረጃቸው በኋላ ሳኔው ሲያነሳ አዋጁ ሲቀለበስ የተካሄደበት መንገድ አቶ ስብሐት ጥርጣሬም እንዳለባቸው ተናገሩ። ማን ነው ምህረት የሰጣቸው የሚለው አቶ ስብሐት እንዲህ አሉ። እኔ የሰማሁት መጀመሪያ ኤግዚኪቲቭ ወሰነ፣ ከወሰነ በኋላ ነው ወደ ፓርላማ የቀረው ነው የሰማሁት ስህተት ከሆነ ተሳስቻለሁ። እና ይሄ መሆን የለበትም ነው እኮ ተቃዋሚ ፓርቲዎችም ህገ መንግስታቸው መሰረት አድርገው ለመስራት ነው እስከሆነ ድረስ የሚወጡት ህገ መንግስታችን መጥቀስ የለበትም የሚል ስሜት ማሳደር አለባቸው፣ መፈረም አለበት። ህገ መንግስት አይጣል። ይቀጥሉ አቶ ሰራት። መልካም። በኢህአዴግ የጥልቅ ተሃድሶ ግምገማ አንደኛው የታየው ሰፊ የጸረ ዲሞክራሲ ስራዎች ወይም ተግባራት እንደነበሩ በደንብ ተገምግሟል። ይሄ ደግሞ ልንገነባው ያሰብነውና ሲጀምር ኢህአዴግ የተቋቋመበትን የዲሞክራሲ ባህሪ እየሻሩ ለችግር የዳረጉ እንደሆኑ በሚገባ ታይቷል። ስለዚህ በዚህ መልክ ቅድ የነበረው እንቅስቃሴ መቆም መቻል አለበት፣ በዚህም ዙሪያ ለውጥ ማምጣት አለበት። ስለሆነም የህግ ማዕቀፉን ጠብቆ ከዚህ በፊት ሲደረጉ የነበሩ ዝንባሌዎች መታረም መቻል አለበት፣ ህገ መንግስቱን ጠብቆ መታረም መቻል አለባቸው በሚል መልክ በሚገባ ተገልጿል። ከዚህ በመነሳት በኢህአዴግ በራሱ አንድ ያቋም ነበረ።
ሁለተኛ ይሄ ህገ መንግስቱን ተጠቅቆ የመረታባት ተዘጋጅቶ ምህረት ተደርጓል። ምህረቱ ህገ መንግስታዊ መሰረቱን እየጣሰ አይደለም። አቶ ፋላ ነው አቶ ሰባት ይያሉ ያሉት ሚኒስትሮች ምክር ቤት ነው ለተወካዮች ምክር ቤት ረቂቅ አዋጁን ያስተላለፈለት። ስለዚህ ህግ አውጪው ግን ምክር ቤቱ እንጂ ሚኒስትሮች ምክር ቤት አይደለም እና ህገ መንግስቱ ተጥሷል የሚሉት በዛ ዙሪያ ነው ለማለት ፈልጌ ነው። በእኛ በኩል በዛ የተጣሰ የለም። ሚኒስትሮች ምክር ቤት ቀድሞ ሊወያይ ይችላል ግን አቅጣጫ አልሰጠም። ይህ ተወካዮች ምክር ቤት ተጠሪነቱ ለማን እንደሆነ ይታወቃል። አምኖበት መክሮ ተከራክሮ ነው ያጸደቀው። ስለዚህ ውይይቶች አቅጣጫ የፈጻሚው አካል ወይም የሚኒስትሮች ምክር ቤት ለተወካዮች ምክር ቤት አቅጣጫ ሰጥቷል። ስለሆነም